አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድና የተከበራችሁ የማሜቲው ተከታታዮች ሰላም ጤና ፍቅር በእያላችሁበት ይድረሳችሁ። በነገራችን ላይ አሁን ያለሁት ማለት ነው ቡታጅራ ነው። ይሄ ደግሞ እዚህኛው ይሄኛው በር መግቢያ የነ የፋሲካ ቲዩብ ነው ወይም የፌርዶስ ማለት ነውና አንዲት እህታችን ከዱባይ ስጦታ ገዝተህ ላክ ስጣት ብላኝ የስጦታው ተገዝቷል። ግን ስጦታውን የሚሰጣት ማለት ነው እኔ ያልኳት አንድ አፍቃሪሽ አለ ደብዳቤ ልኮልሻል ደብዳቤው ትቀበያለሽ ነው ያልኳት። እስኪ ያለውን ስሜት እዛው ታያላችሁ። ስጦታውን ስትከፍተው ምን እንደሆነ ታያላችሁ። ተከታተሉ። ይሄን ፓርት እዝበል። ሰላም አለይኩም። ወአለይኩም ሰላም። እና ታበረከኝ ነው አለም በእግራችን ላይ ማለት ይቅርታ ስላልነገርኩሽ። ላይቱን ማታጥፊብኝ ትላ ስላልነገርንሽ ይቅርታ። ግን ምንድን ነው ቅድም ያልኩሽ እንትኑ ነው ይሄ ምንድን ነው ስሙ ሳስበው ግን ለእሱ አስረክብ ብሎኛል። ይኸው እንግዲህ መጀመሪያ እንትኑ ነው ደብዳቤው አለ እዚህ ጋር ደብዳቤውን ትየው ደግሞ ከማግባቷ በፊት ምናምን ብሏል። ምንድን ነው እሱ የሆነ በጣም ሮሮ ነገር አለ ቁጭ በይ እስኪ ቆይ ተረጋጊ። ለፋሲካ ቲዩብ ጮክ ብለሽ ነው የምታነቢልን? ግን ዳይሬክት ነው ከኛ የሚጠበቅ የለም ትደብቅ ያለች ነው እጇ እየተንቀጠቀጠ ማለት ነው። ጮክ ጮክ ብለሽ አንብቢ። ደህና አለላሽ። አይ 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 እንግዲህ ፋሲካ እንዳትደነግጪ። ፖስታውን ካወጣሽበት ያለው ፔስታል የተጠቀለለ ቦንብ ነው። ባሉ አይ ማሜ ቀሉ ቀልድ ነው ካስልከን ያዝልኝ ነው ለሄር ነው ቦምብ ነው እንደታሽ ነው ፔስታው የተጠቀለለው ቦምብ ነው። ልክ ፖስታውን እንዳወጣሽው ካስነካሽ ይፈነዳል። ስለዚህ ቶሎ የታሸገውን ፍቺው አንድ ደቂቃ ካሳለፍሽ ይፈነዳል። ሰው ካለ ውጡ በይ ቶሎ። አይ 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 እኔ ጠላቶቼ ናችሁ እንዳለ እኔን እዚሁ የምሬን ነው። ቶሎ ፍቺው ታይም የሚፈነዳ ከሆነ እናንተ ቦምብ ቡት ሀገር አስገብታችሁ ልገ ይህን የሚያክል ቦምብ ግን የት ሀገር ነው ያለው? ጥያቄ የፈጠረ ቤ ነገር አረ ቶሎ በቃ አሁን እነሱ ከተነካ አይፈነዳ መሰለኝ። በነገራችን ላይ ምርጫው በእኔ ነው። ግን ገዥው አካል ሌላ ጅልባብ ነው። ማሜ እስኪ ስጦታው ከማን ነው ምንድን ነው ንገረን። ስጦታው ማለት ነው እኔ ጓደኛዋ ትሆን ምን ትሆን አላውቅም፣ ግን ከዱባይ ነው። ዱባይ አንቺ ማን አለ ገዝተሽ ስትተብዬ ነው። ከለር ያው እንጃ ይሆንም አይሆንም ዞሮ ዞሮ ግን ማለት ነው ጓደኛሽ ናት። አልፈላህ ነው የምትሰራው አቡዳቢ ማለት ነው። ስልኳን አሳይሻለሁ ካላወሻ። እንዴ ስሟን አታውቅም? ሳስጠቁር አይ ስልኬ ላይ ይኖራል እኮ ስሟ። ገራሚ ቦምብ ነው ይሄ። እስኪ ለማንኛውም ሁሉንም ለብሳ ታሳያል። እሱማ ግድ ይላል። እየለበሽ ታሳያል። እዚሁ አላልንም አብሽሪ። እኛ እዚህ እናያለን። ጅልባብ እንዴት ያምርብሻል አያምርብሽም? ምን አለች? አረንጓዴ በነገራችን ላይ ማለት ይሄኛው ኳሊቲውም ትንሽ ከበድ ይላል በጥቁሩ ያለው። ኦኬ
ይሄኛው ለከለሩ ስንል ነገዛ ነው ንጹህ ኮተን ለከለሩ ተወጃለሽ አረንጓዴ ካለ ያው በጣም አረንጓዴ ከለር ተወዳለሽ አለች እኮ እራሷ ናት ያለችው እዚህ ማናስ ከዛ ፒንኩን ደግሞ በእኔ ምርጫ አስገባውበት ቡቲክ ልከፍቱላ ነው እንዴ ቡቲክ ልከፍቱላ ነው እንዴ አርበዛው ማለት ነው እስኪ ለክ መጀመሪያ መስከዛ ስሞን ፈልጋለሁ ለከንዲ አዎ እዛ ገብሰሽ ለክተሽ ነው አይ እዚሁ ካሜራ ፊት ነው ለክ ይለካ በሉ ለማንኛውም ለክታው ደግሞ ምን ይመስላል ማሜ ተለከነ ተምጣ اوكي بقى اسكذا اني عارف انبل يا سلام يا سلام يا سلام وبس يلكا ما نو غير لك ها ما دي فافينين فافينين ايدلا فافينين يا فيا ادناك ار والله يامرا والله اي يامرا والله اي فافيني يا فيا ادناكي اه لك لك شي ما وقعتشن راسا يسغرمش اه قيرا بينا اه انا ما اسغرم فافي تسرونيا يوني اسكي اسكي اسي ودزا زوري ወደዛ ነው እንጂ ሱሪ ሙሉ ለሙሉ ሱሪ እስኪ ያ ጀማዓ እዩ ሽፉ ሽፉ والله ደስ ብሎኛል ፋፊ በጣም ነው ሙድ በጣም ነው ማከብርሽ አላህ ይክብርልኝ ስልክ ያወራሽ ነው እንደብጎን አይደለም እና እስኪ እጅሽ ኖርማል ወደ ታይደቀቅ አድርገው እንትኑ በቃ እናተ አረ ምንም አልሆነ والله አሪፍ ነው ሙሉ ለሙሉ ሰጥ አድርጎ ነው ያዘው እንደኔ ፋፊ በጣም ነው ማመሰግነው ፋፊ አፍ ያድናቂ ናት አይደል እ ፋፊ አፍ ያድናቂ አ ፋፊ አፍ ያድናቂ ናት እሺ አሁን ደግሞ ከለሩ በፒንኩ ወይ በጥቁሩ ያ ሰላም አለይክ ያ አላህ ማሻአላ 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 አ ምን ተሰማሽ ጅልባብ እንዴት ነው ግን ቆይ ቪዲዮን ስታይ በጣም ያምራል ቪዲዮ ላይ ካሁን በኋላ አታወልቅም እንደው ያምራል ወላሂ ጅልባብ ይስጥ አፊ በጣም ማመሰግነው ቆይ በኋላ ታመሰግናለሽ ለማመስገኛ ምን አስቸኮለሽ ግን ለካ አንቺ ጅል ارى والله جلباب اندزي حسامرال سون والله ما شاء الله تبارك الرحمه ما شاء الله جلباب لا سيك جلباب كاين يوطش ليلى من نلالن ها بزو سوت عيناتهم يلاقوا هاي والله تقرو دغمو قاي سلونش نو مسلاي بتام نو ياماربش تقرو مالن بينكون علاقم مسكي ين نبر تقراتو دمي يالوت تقراتو جيم بلو نبر كن من يلا اسوانت شفاف ها ميفتح جلباب لك عندي انت يا يا جلباب يا سامر لك عندي دهو كومنت لا لا حاجه صافون ميفتح بدي ادلم لم مثله جلباب سمع يا مجمرينا والله والله جلباب يا مجمر فافي منانا فافي يا افي ادناكي فافي يا افي ادناكي قيلنا اسمه ميفتح ادناكي يقولنا معناته لا ادناكينا انا بتاب والله ترى دس يلان ما في مجمره يعني جلباب بس انا استني سمعتي قبل انا قد مي بون يالكو تاهون تنقلاچو هنا اي بدا ازم بلا انا مسدس غزاكو على فلان اي دغمو كو ارا دغمو بتاچون حاجي نبي يهلتاچو عند بيت اندايلو يكونو اهو ودنا انت مارك اي تزيم مالچ بروتوكول وانا راسه بغس ادي منغس تنيتو لكو منغس منغس تكو تنيتو يلا باي كيري دمو ሌላኛው ከለ አረ ምንድነው ስንሳ ነው የምትቀርጨው ያ ማሻአላህ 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 ያስ እኔ ምርጫ ነው በነገራችን ላይ ማለት ፒንኩ ከለ ያምራ ስለሆነ ማለት ላ ጥቁሩና ፒንኩ የኔ ነው ማላ ለንገር ሀቢቢ ፒንኩ ፒንኩ ለንገር ፒንኩና ጠቁሩ እንዴ ነኝ የመረጥኩት እንዴት አረንጓዴው አደ እኔ ሌላ ጥያቄ ሆነብኝ ነገር ሳይዟ እንዴት ታወቀ ሳይዟ አይቻታለሁ ባለፈው ኦኬ ከዛ አንተ ጋር የመጣው ጊዜ አዎ ከዛ እሷ ግን 54 ቁጥር ነው ያለችኝ 54 ቢሆን ይተልቅሻል ይሄ 52 ነው 52 ነው ያረኩት 52 ምናምን ነው ግን እዚህ ሀገር ያሉ ጅልባቦች ቁጥር ይላቸው ዝም ብሎ ፍሪ ሳይዝ ነው አ ዱባይ ወጣው ነው ፍሪ ሳይዝ ነገር ነው ያለው ማለት ነው ሁለታቸውም ዱባይ ነበሩ በዛ ላይ ሳይዝ ዋናው ቃል በዛ ላይ ለሰርግ ነው የመጣ ነው ብቻ ብዙ ነገር ደርቶ ለማንኛውም ማለት ነው አ እንዴት አየሽው በጣም አ ወላሂ ወላሂ አረ የመጀመሪያው አለ ለማንኛውም ማለት ነው እሺ ቆይ አሁን የተሰማሽን ለማውራት ቆይ ወጭ በይ ምረንሻል ምረንሻል እንነሳ ምን ለምን ተነሳለ
እኔ እዚህ አረጌ ወይ አወራቸዋለሁ ወይ መጣለሁ እሺ ነይ አሚ ነይ ቀርጽ በቃ ወላሂ በጣም ደስ ብሎኛል ሰርፕራይዝ ነው የሆንኩት አላውቅም ለብዙ ሰዓት ተሰመኝ ነበር ብዙ ልጆች እንድትታሽ ይወሽ ይወሽ አላ በቃ አንድ ሳምንት ከላይ ጅራው ይከለ ከነቂያሪው ነው የመጣልሽ ከነቂያሪው ነው የመጣላ ስለዚህ እንዴ ነው ደሞ ኳስ ችግር ክሪም ደልበሳት ምልልበሳት በቃ ጥልቅ እስር በቃ ማሻአላ አይደል በዛ ላይ ያንቆራቆራል ለሙቀት ምናምን ያ ቢስሚላ በቃ አንደልብሽ ሩጫ ብትወለደሪ ምናምን ካኔ ሳብኩኝ መብትሽ ነው በነገራችን ላይ እቺ ስጦታ የሰጠችሽ ልጅ እኔ ባልሳሳት አባ እንደ አግኝቻታለሁ መሰለኝ ዱባይ ይያል አፊ አፊ አድናቂ ግን መልኩ አሁን አይመጣልኝ አልፈላህ ብየኔ ያስኳት አልፈላህ ስለምሰራ አቡዳቢ ውስጥ አሁን እኮ ቦታ ቀየረች መሰለኝ አልፈላህ ነው የምሰራውና በቃ በዛ ነው ማቀት ያኔም እንደዚሁ ያደረ ገንዘብ ምናምን ያስተዋውቀው ሷ እንደዛ አይነት ነገር ነው እስኪ ስሜት ሽናጋሪል ለተመልካቾች እንደው ውድ ቤተሰቦቻችን በጣም ደስ ብሎኛል ለብዙ ጊዜ ስመኘው የነበረው ነገር ዛሬ በመወደው ሰው በስጦታ ሰርፕራይዝ ተደርጋለሁ በጣም ነው ማመሰግነው ፋፊ ነኝ ያፊ አድናቂ ረጅም ጊዜ ነው ማቃት በጣም ተበረታታኝ አይዞሽ በርቺ የምትለኝ የምትጠነክረኝ ልጅ ናት ፋፊ ነኝ ያፊ አድናቂ በጣም ነው ማመሰግነው ተሽኮረም ስለሚባል ጅልባቡ ራሱ አሽኮረም ማጣቀል ማሻአላ ተባረከ الرحማን እንግዲህ ያው ስጦታው እንደዚህ ነበር እንተንከፋ ምን ነው ነው አንተ እዚህ ወዴንሳ ወዴንስ ክብረና የመጀመሪያ ጅልባብ እየለበሰሽ አንተ ትተኛለህ ሱብሃንአላህ ሱብሃንአላህ እሙ ያስቢ ምን እንደይ ቻለች አረልት ትያስ ምንጭብት ስማ ነገር ጅልባብ የመጀመሪያው ጊዜ ነው እና ምን አሰብ እንዴ ማሻአላህ አ መቻይና እኔ ስንት ነው ግን እኔ ስንት ነው ለለይ ተኛበት ተኛበት ሰባት ነው እንግዲህ ያው ለጅልባሙ ነው ደግሞ ቡና የሚፈራ ያምላላ በቃ አይ አሚ እንዴት ነበር ግን ጅልባው በጣም አሪፍ ነው ከሶስት ከለር ማንኛ ነው ይሄኛው ነው ያማረ ፒንኮሳ የማምርጫ በእግራችን ላይ ነው ጅልባው ይሄ ፒንኩ እንደሚያምር ያውቁስ ይሆነች ዘቡቲው ነው ማለት ነው የምትባለው ዘቡቲው እሷ በጣም አሪፍ ጅልባው ታስተዋውቃለች በሷ ነው ልጅ ልባብ እንደሚያመር ያወቁት ማለት በዛው እኮ ይፍታህላኝ እየተማመረን አንተ ለሚስት ስጦታ ወቀየ አያ ልባብ አሁን ስትሄድ ለጀሚያ ልባብ ልባብ እንዴት እንደሚገዛ ማሜ ነገር እኔ ችግር የለው እንደታሰብ አንተ ብቻ ለማውጣት ተዘጋጅ እንደ ሴቶች ሁሉ አቃቸው ላንክስ አይደለም ካታርዩ ካታር